አንተ የእናቴን ታት እንደተባ እንደ ወንድሜ ምነው በሆነ በሜዳ ባገኘሁ ጊዜ በሳምሁ ማንም ባልናቀኝም ነበር። መርቼ ወደ እናቴ ቤት ባገባሁ በዚያም አንተ ባስተማርከኝ እኔም ከመልካሙ ወይን ጠጅ ከሮማኔም ውሃ ባጠጣሁ ነበር። ግራው ከራሴ በታች በሆነች ቀንም ባከፈችኝ እናንተ ኢየሩሳሌም ሆይ ሆዮም እርሱ እስኪፈልግ ድረስ ፍቅርን እንዳታነሳሱትም አምላችኋለሁ። በውድዋ ላይ ተደግፋ ከምድረ በዳ የምትወጣ ይህች ማና ከንኮይ በታች አስነጥፈሁ በዚያ እናት ወለደች። በዚያም ወላጅ እናትህ አማጠች። እንደ ማተም በልብህ እንደ ማተም በክንድህ አኑረይ። ፍቅር እንደ ሞት የበረታች ናትና ክናትም እንደ ሲኦል የጨከነች ናትና ፍንጣሪዋ እንደ እሳት ፍንጣሪውም እንደ እግዚአብሔር ነባል ነው። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል። እኛ ጾት የሌላት ታናሽ እህት አለችን፣ ስለ እርሷ በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላይዋ እንሰራለን፣ ደጅም ብትሆን በዝግባ ሳንቃ እንከባታለን። በተናገሩባት ቀን በዚያን ጊዜ በቃሉና በስሙ በፊቱ ሰላምን እንደምታገኝ ሆኖ ለሰሎሞን በበላሞን የወይን ጎታ ነበረው። የወይኑን ጎታ ለጠባቂዎች አከራየው። ሰው ሁሉ ለፍራው 1000 ብር ያመጣለት ነበረ። ለኔ ያለኝ የወይን ጎታ በፊቴ ነው። ሰሎሞን ሆይ 1000 ላንተ 200ም ፍሬውን ለሚጠብቁ ይሆናል። ባልንጀሮች አንቺን ቃል ያደምጣሉ፣ ቃልሽን አስሚ። እኔ ቅጥር ነኝ፣ ሴቶችም እንደ ግንብ ናቸው። ስለ እኔ በተናገሩባት ቀን በዚያን ጊዜ በቃሉና በስሙ በፊቱ ሰላምን እንደምታገኝ ሆኖ ውጤ ሆይ ፍጠን። በክመን ተራራ ላይ ሚጃኳን ወይም የዋላንም ጎሳ አነሳ። እኔ ቅጥር ነኝ፣ ሴቶችም እናድርግላቸው። ስለ እኔ በተናገሩባት ቀን በዚያን ጊዜ
በፊቱ ሰላምን እንደምታገኝ ሆኖ ቶት የሌላት ታናሽ እህት አለችን። ስለ እርሷ በሚናገሩባት ቀን እህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላይዋ እንሰራለን። ደጅም ብትሆን በዝግባ ሳንቃ እንከባታለን። በተናገሩባት ቀን በዚያን ጊዜ በቃሉና በስሙ በፊቱ ሰላምን እንደምታገኝ ሆኑ። ከእንኮይ በታች አስነስሁ በዚያ ናት ወለደች። በዚያም ወላጅ እናትህ አማጠች። እንደ ማተም በልብህ ፍቅር እንደ ሞት የበረተች ናትማ። ከራትም እንደ ሲኦል የጨከነች ናትማ። ፍንጣሪዋ እንደ እሳት ፍንጣሪ ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሙዋትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል። ሶቶችም እንደገናቸው ስለ እኔ በተናገሩባት ቀን በዚያን ጊዜ በቃሉና በስሙ በፊቱ ሰላምን እንደምታገኝ